በሁለት ሺህ 14 ዓመተ ምህረት 1566 ዝቅተኛ የኑሮ ደረጃ ያላቸው የህብረተሰብ ክፍሎችን ወደ ስራ በማሰማራት በሳውላ ከተማ አስተዳደር ስራውን የጀመረው የከተሞች የምግብ ዋስትናና ስራ ፈጠራ ወይንም ሴፍቲኔት ፕሮጀክት ለሁለተኛ ጊዜ ያደራጃቸውን 1901 የህብረተሰብ ክፍሎችን ወደ ስራ ማስገባቱ ተገልጿል። በ2014 ዓመተ ምህረት በመሃል ቀበሌ የጀመረው የከተማ ልማታዊ ሴፍቲኔት ፕሮግራም በ2015 ዓመተ ምህረት የዱዛና የመብራት ኃይል ቀበሌ 1901 ቤተሰቦችን የተጠቃሚ ልየታ በማድረግ ቅድመ ዝግጅት አልቆ ይኸው ለዛሬው ስራ ማስጀመሪያ ቀን ደርሰናል። ከዚህ ቀደም የነበሩ ተጠቃሚዎች በወር ከሚያገኙት ወራዊ ገቢ 20% ቀንሰው ባስቀመጡት 1,771,000 ብር ወደ ቋሚ የስራ መስክ እንደሚሰማሩ የከተማው ኢንተርፕራይዝና ስራ ዕድል ፈጠራ ጽህፈት ቤት ኃላፊ አቶ ቦጋለ ጳውሎስ አብራርተዋል። እስካሁን 1.7 ሚሊዮን ብር ከሚያገኙት ወራዊ ክፍያ ቆጥበዋል። ይሄ ፕሮግራም ሲያልቅ እነዚህ ሰዎች ወደ ነበሩበት እንዳይመለሱ ቋሚ ስራ እንዲድል እንዲፈጠርላቸው የከተማው መንግስት ቦታ በመስጠት ስልጠናዎችን በመስጠት ቢዝነስ ፕላን በማዘጋጀት ቋሚ ስራ እንዲያገኙ የሚሰራ ይሆናል። የሳውላ ከተማ አስተዳደር ከንቲባ አቶ ሙልቀን ጉጃ በአከባቢ ጥበቃ በከተማ ውበትና በደረቅ ቆሻሻ አወጋገድ ተግባራት ላይ በመሰማራት የስራ ባህላቸውን ከማሳደግ ባለፈም ከወራዊ ደሞዛቸው በመቆጠብ የስራ ፈጣሪ እንዲሆኑ ለማድረግ አስፈላጊው ድጋፍ ይደረጋል ብለዋል። በቆጠባችሁት ገንዘብ ላይ ከዓለም ባንክ ተጨማሪ ድጋፍ የሚደረጋለ። ይሄ ብር ተደምሮ እንደ ከተማ ለእናንተ ስራ የሚሰሩበት ሼድ ምርታችሁን የሚሸጡበትን ሼድ በማመቻቸት በተለይ የሳውላ ፖሊቴክኒክ ላይ ያሉ ባለሙያዎች አሉ። የተሻለ የቢዝነስ ፕላን በመስራት አዋጭነት ጥናት በመስራት እናንተ ወደ ኪሳራ ሳይሆን ወደ ልማት የፕሮጀክቱ ተጠቃሚዎች በሰጡት ሐሳብ ወደ ስራ ከተሰማሩ ወዲህ በኑሯቸው መሻሻል ከመሳየታቸው ባለፈም በቆጠቡት ገንዘብ በተለያዩ የስራ መስኮች ተሰማርተው የስራ ፈጣሪ ለመሆን መዘጋጀታቸውን አስረድተዋል። ሰው ሰርቶ ይለወጣል፣ እኛም ሰርተን እንለወጣለን። እኔ አሁን በእውነት እኔ የደረስኩት መጀመሪያ ቴሌቪዥን የሚለው ምን ነገር እንደሆነ አላውቅም ነበረ። ገዝቻለሁ በቤተ እቃ ሁሉ ይህን ስራ ገብቼ ብዙ ተጠቃሚ ሆኛለሁ። ልጆችም ይኸው በደስታ እያስተማርኩ ነኝ።